ሽኒል ለዞን የሚካሄደውን ተቃውሞ ተከትሎ አካባቢው በመከላከያ ቁጥጥር ስር እንዲውል መደረጉ፣ የህወሓት ካድሬዎች ትንኮሳ እንዲቆምላቸው የሃይማኖት አባቶች መጠየቃቸው፣ የኢንሳው ዳይሬክተር ከስልጣን መነሳታቸውን ተከትሎ መስሪያ ቤቱ ትርምስ ውስጥ መግባቱ፣ በአብዲ ለትእዛዝ ግማሽ ቢሊዮን ብር በግል አካውንት ገንዘብ እንዲተላለፍ መደረጉን የሚያመለክቱ መረጃዎች የዕለቱ አበይት የዜና ርዕሳን ይሆናሉ። አናስተልን ተመልካቾቻችን አድማጮቻችን፣ ይህ የዜና ስርጭት ክፍለ ጊዜያችን ነው። ከእለቱ ዜና ጋር አፈወርቅ ግደው ነኝ። በሽንሌ ዞን የሚካሄደውን ተቃውሞ ተከትሎ አካባቢው በመከላከያ ቁጥጥር ስር እንዲውል ተደረገ። በሽንሌ ዞን ለተከታታይ ቀናት ሲካሄደው ቆየውን ተቃውሞ ተከትሎ ወታደራዊ እዙ በቀጥታ የሚያዛቸው ወታደሮች አካባቢውን እንዲቆጣጠሩት መደረጉ ታውቋል። በክልሉ መሪ አቶ አብዲ ኢሌ በቀጥታ የሚታዘዙት የልዩ ኃይል አባላት አካባቢውን ተቆጣጥሮ የቆዩ ሲሆን፣ እነዚህን ምንሻዎች በመተካት የክልሉ ኮማንድ ፖስት ከዛሬ ጀምሮ አካባቢውን እንደሚቆጣጠረው ለህዝቡ ተናግረዋል። ለተከታታይ ቀናት በተደረገው ተቃውሞ ወጣቶች እስር ቤቶችን ሰብረው በመግባት እስረኞችን አስፈትተዋል። በአካባቢው የተጀመረውን ተቃውሞ ተከትሎ ባለስልጣናት በመሸሻቸው አብዲ ኢሌና ሌሎች ወታደራዊ አዛዦች ህዝቡ ተቃውሞውን እንዲያቆም ሲማጸኑ ሰንብተዋል። ዘግይቶ በደረሰን ዜና ደግሞ ተቃውሞ ወደ ጅጅጋ ይሰራጫል በሚል ፍርሃት ከፍተኛ ቁጥጥር ያላቸው ልዩ ኃይል አባላት ጥበቃ እያካሄዱ ነው። በደጋቡር የሚታየው ውጥረት መጨመሩን ተከትሎ ኢንተርኔትና ኤሌክትሪክ እንዲቋረጥ ተደርጓል። አቶ አብዲ ኢሌ የክልሉን ምክትል ፕሬዝዳንት አቶ አብዲ ሐኪም ኢጋልን ለማባረር ያደረገው ሙከራ ተከትሎ በሶደፓ ፓርቲ ውስጥ ውጥረት መፈጠሩን ምንጮች ገልጸዋል። የህወሓት ካድሬዎች ትንኮሳ እንዲቆምላቸው የሃይማኖት አባቶች ጠየቁ። የህገ መንግስቱን አንቀጾች በትክክል መተርጎም በማይችሉ የህወሓት ካድሬዎች በኢትዮጵያ ኦርቶዶክስ ቤተክርስቲያን የእምነት ቀኖና የሚደረጉ ትንኮሳዎች ይቆምላቸው ዘንድ የእምነት አባቶች ጠየቁ። በጥንታዊቷ የኢትዮጵያ ኦርቶዶክስ ቤተክርስቲያንና በመላው ዓለም የሚገኙ እምነቱ ተከታዮች የሚገለገሉበት የቃል ኪዳን ቀለም የያዘ ምልክት የስርዓቱ ካድሬዎች እንደ ባንዲራ በመቁጠር የእምነቱ ተከታዮችን በተለያዩ ጊዜያት ለማሸማቀቅ፣ ለመደብደብና ለማሰር የሚጠቀሙበት መሆኑን አባቶቹ ተናግረዋል። ሃይማኖትን ሽፋን በማድረግ የእምነቱ ተከታዮች የፖለቲካ እንቅስቃሴ እያደረጉ ነው በማለት የእምነቱ ተከታዮችና አባቶችን የሚኮንኑት በአማራ ክልል የስልጣን እርከን የጨበጡት የህወሓት ሰው በህገ መንግስቱ የተደነገገው አንቀጽ 8 የተገለጸውን የሰንደቅ ዓላማ አርማ መቀየር አይቻልም የሚለውን ድንጋጌ ቤተ ክህነቷ ጥሳለች በማለት ይከሳሉ። የህወሓቱ ሰው በተናገሩት ንግግር ያልተደሰቱት በስብሰባው የተገኙ የተለያዩ እምነት ተከታይ አባቶች ተቃውሟቸውን ያሰሙ ሲሆን፣ ሰንደቅ ዓላማን የሚመለከተው የህገ መንግስቱ ድንጋጌ አንቀጽ 3 ላይ መሆኑን እንኳን ያለዩት የህወሓት ሰው በድንጋጌ ቁጥር 3 ላይ ስለ ተቋማት ምልክት የሚመለከተውን ድንጋጌ ኢህአዴግ አላከበርም በማለት ተቃውሟቸውን ገልጿል። አሁን ግን በጥቂት ግለሰቦች ሃይማኖትን ሽፋን አድርገው የፖለቲካ እንቅስቃሴ ነው እያደረጉ ያሉት። ለምሳሌ ወስደን ስናይ በህገ መንግስታችን አንቀጽ 8 ጦር የሰንደቅ ዓላማን የሀገሪቱን ሰንደቅ ዓላማ አርማ መቀየር አይቻልም የሚለው የሚደነግገው አንቀጽ ላይ በጣም በከፍተኛ ሁኔታ አሁንም ችግር እየገጠመን ያለው የእምነት ተቋማት የሀገሪቱን ሰንደቅ ዓላማ ያለመቀበል ችግር አለ። በተለይ ኦርቶዶክስ እምነት ተቋማት ላይ ምንድነው ችግሩ? ታዲያ ለምንድነው አሁን ይሄ ችግር እየገጠመን ያለው የሚለው ነገር እኔ እምነት ተቋማት ላይ የፖለቲካ ጽንፈኝነት አስተሳሰብ ውስጥ ገብተው የሚንቀሳቀሱ ግለሰቦች አሉ። ይሄም በመታገል በኩል በሁሉም የሃይማኖት ተቋማት ላይ ችግር አለ። ጓይስ ንግባባ ምንድነው ድምጹ? በእለቱ ውይይት ላይ ከተገኙት እምነት አባቶች መካከል ለተሰጠውትን ኮሳ ምላሽ የሰጡት አባት እንደተናገሩት እንደ ኦርቶዶክስ እምነት ሰንደቅ ዓላማ የሚል አማርኛ በቤተ ክርስቲያናችን የለም ብለዋል። ሰንደቅ ዓላማ የሚለውን ቋንቋ የሚጠቀሙት እንደ ኢትዮጵያዊ ዜግነታቸው መሆኑን የሚናገሩት የእምነቱ አባት በቤተ ክርስቲያናቸው አረንጓዴ፣ ቢጫና ቀይ የያዘ አርማ የቃል ኪዳን ምልክት የሚል መሆኑን አስረግጠው ገልጿል። እንደ ቤተ ክርስቲያን ደመና ሲመጣ ከምድር እስከ ሰማይ የሚዘረጋው የቀስተ ደመና ምልክት እንደ ቃል ኪዳን ተቀብሎ መለያውን ይዞ በሚከበሩ ክብረ በዓላት እንደሚወጡ የተናገሩት አባት ምልክቱን ለፖለቲካ ትርፍ አለመሆኑ ሊታወቅ እንደሚገባ ገልጿል። ይህን የቃል ኪዳን ምልክት ከቤተ ክርስቲያኗ የአምልኮ ቀኖና ጋር ለማለያየት የሚደረገውን አካሄድ የተቃወሙት አባት
በዓለም አቀፍ ደረጃ በኦርቶዶክስ ተዋህዶ ቤተክርስቲያናት በሙሉ ተቀባይነት ያለው ምልክት በመጠቀማችን እንደ አመጸኛ ተቆጥረን ጫና ሊደረግም አይገባም በማለት ተቃውሟቸውን አሰምቷል። ሰንደቅ ዓላማ በመትል ጉዳይ የተነሳች አለችና እኛ እንደ ኦርቶዶክስ እምነት ሰንደቅ ዓላማ የሚል አማርኛ የለንም ወይም ባንዲራ የሚል አማርኛ የለንም። እምነታችን የቃል ኪዳን ምልክት የሚል ነው መጽሐፍ ቅዱሳችን በሚያስቀምጠው መሰረት። ሰንደቅ ዓላማና ባንዲራ ምን እንደ ኢትዮጵያ ዜግነት እንደ ኢትዮጵያ ኗሪነት ነው። በዚህ ቋንቋ ነው የምንግባባው። ሀገራችን ከፊትም ዛው የኖረው ከመሆኑ አንፃር ባንዲራና ሰንደቅ ዓላማ ብለን እንደ ሀገራችን ተቀብለን ኑሯለን። እንደ ቤተክርስቲያናችን ግን አሁንም እስካሁን ያልጠፋው በደመና ሰይም ቀስቴ በውስተ ደመና ብሎ አሁንም ጌታችን ኢየሱስ ክርስቶስ በሰጠው ቃል ኪዳን መሰረት ደመና ሲመጣ ከምድር እስከ ሰማይ ድረስ ተተክሎ የምናየው የቃል ኪዳን ምልክታችን ነው። ይህ ተፈጥሮ ያላዛባው ጌታ ያዘዘው ፈጣሪ ያዘዘው ነው። ይህን ቃል ኪዳን ምልክት ዘን እንመጣለን። በሌላ ጊዜ የፖለቲካ መራመጃ የፖለቲካ እንትን ያደረግነው ጉዳይ የለንም። ይህ ምልክታችን ደግሞ ኢትዮጵያ ውስጥ ላሉት ብቻ ሳይሆን በዓለም ለኦርቶዶክስ እምነቶች በሙሉ ምልክት ነው። በዓለም ኦርቶዶክስ ተዋህዶ እምነት ለሚከተሉት ሁሉ ምልክት ነው። ለምንድን ነው ታዲያ እንደዚህ እንደተቋወመ ተደርጎ የሚፈረጅብን? ይሄ አይነት ነገር ከምን ታስቦ ነው? በሁለተኛ ደረጃ ኢትዮጵያ ከመመስረቷ በፊት ቃል ኪዳኑም የነበረ ከመሆኑ አንፃር ኢትዮጵያ አርማዋን የወሰደችው ከቤተክርስቲያን ሊሆን ይችላል እንጂ ቤተክርስቲያን ከኢትዮጵያ ያመጣችው አይደለም። ለምንድን ነው ታዲያ እንደ አመስቀዝቃሽነት የሚፈረጅብን? ይሄ ለኛ ለአማኞቹ ጫና አይሰጥም ወይ የሚል ነው። አበዛሁኝ፣ አመሰግናለሁ። የኢንሳው ዳይሬክተር ከስልጣን መነሳታቸውን ተከትሎ መስሪያ ቤቱ ትርምስ ውስጥ ነው። ለኢሳት የደረሰው ጥቆማ እንደሚያመለክተው የዶክተር አብይ አህመድን ጠቅላይ ሚኒስትር ሆኖ መመረጥን በመቃወም ጀነራል ተክለ ብርሃን ወልደ አረጋይ ስልጣናቸውን ከለቀቁ በኋላ መስሪያ ቤቱ ትርምስ ውስጥ መግባቱን ምንጮች ገልጿል። የመረጃ ደህንነት ኤጀንሲው በአቶ ተመስገን ጥሩነህ እንዲመራ መደረጉ ያበሳቸው የህወሓት ባለስልጣናት የህወሓት የስለላ አባላት ዋና ዋና የሚባሉ የስለላ መሳሪያዎችን ወደ መቀለ ያጓጓዙ መሆኑን ምንጮቹ ተናግሯል። ዋና ዋና የሚባሉ የህወሓት ሰላዮች ወደ ውጭ አገራት የወጡ ሲሆን የተወሰኑ የስለላ መሳሪያዎች እንዲወድሙ፣ ሌሎች ደግሞ እየተሰረቁ መሆኑን ምንጮቹ ጠቁመዋል። የስለላ ተቋም ዋና አዛዥ ሻለቃ ቢኒያም ተወልደ የስልጣን መልቀቂያ ማስገባታቸውም ታውቋል። 30 የሚሆኑ የስለላ ሰራተኞች በእስራኤል አገር አቮርኒጋ ቴክኖሎጂ ኩባንያ ማካይነት የስለላ ስራ ትምህርት እየወሰዱ መሆኑን ምንጮች ጠቁመዋል። በጉዳዩ ዙሪያ የመስሪያ ቤቱን ባለስልጣናት ለማግኘት ያደረግነው ጥረት አልተሳካም። ከአርባ ምንጭ ከተማ በምህረት የተለቀቁት ወጣት ባንተወሰን አበበና ጓደኞቹ እስካሁን ፍርድ ቤት አለመቅረባቸውን ቤተሰቦቻቸው ተናገሩ። ገዢው ህወሓት ኢህአደግ የፖለቲካና የህሊና እስረኞችን በምህረትና በይቅርታ ለመልቀቅ የገባውን ቃል ተከትሎ በነጻ የተለቀቁት የአርባ ምንጭ ወጣቶች ዳግም ለእስራት ተዳርገዋል። ወጣት ባንተወሰን አበበን ጨምሮ አብረውት የነበሩ 3 ወጣቶች በባጃጅ ተጭነው ሲጓዙ በፖሊስ ተይዘው ታስረዋል። እስካሁን 14 ቀናት ታስረው ፍርድ ቤት አለመቅረባቸውንና ወጣት ባንተወሰን በተናጠል ተለይቶ በአሰቃቂ እስር ቤት ውስጥ መታሰሩን እንዳሳዘናቸው ቤተሰቦቹ አሳውቀዋል። የአርባ ምንጭ ወጣቶችን በማነሳሳት በገዢው ፓርቲ ላይ አመፅ ያነሳሳሉ፣ ህዝብን ይቀሰቅሳሉ የሚሉ ምክንያቶች ለወጣቶቹ መታሰር በኮማንድ ፖስቱ በምክንያትነት ቀርቦባቸዋል። ለአመታት ካለ ፍትህ ታስረው ሰቆቃ ሲፈጸምባቸው ቆይቶ በነጻ የተለቀቁ ወጣቶችን ድጋሜ እንዲታሰሩ ማድረግ አገዛዙ ለህዝቡ የገባውን ቃል አጠያቂ ያደርገዋል ሲሉ ቤተሰቦቻቸው ገልጿል። በአርባ ምንጭና አካባቢ ያሉት የፖሊስ የጸጥታና የመስተዳደር አካላት የህዝቡን የፍትህና ዴሞክራሲያዊ ጥያቄዎች ለመመለስ ዝግጁ አለመሆናቸው እንዳሳዘናቸው ነዋሪዎች ይናገራሉ። በሌላ በኩል ከደሴ ከተማ የታዙት ወጣቶች መኳንንት ካሳውንና ጓደኞቹ በእስር ቤት ውስጥ ሰቆቃ እንደተፈጸመባቸው ተናግረዋል። ከደሴ ከተማ ተይዘው ሰብአዊ መብታቸው ተጥሶ በማዕከላዊ እስር ቤት በምርመራ ስም ይህ ሰብአዊ ሰቆቃ እንደተፈጸመባቸው በሰማያዊ ፓርቲ የደቡብ ወሎ ዞን የወጣቶች አደረጃጀት ኃላፊ ወጣት መኳንንት ካሳውን አስታወቀ። በማዕከላዊ እስር ቤት ምርመራ ወቅት በቃል የማይነገሩ ሰቆቃዎች በምርመራ ላይ እንደደረሰበትም ገልጿል። የመርማሪዎቹ ማንነት እንደማይታወቅ፣ ጥፍራቸው እንደሚነቀል፣ የሐሰት ምስክሮችን በማዘጋጀት ተወንጅለዋል። በየ8 ቀኑ ችሎት ቢቀርቡም በአራት ወራት ውስጥ የደረሰባቸውን የመብት ጥሰቶች ፍርድ ቤት ለይስሙላ የተሰየመ በመሆኑ ሊታደጋቸው አለመቻላቸውን ካሳሁን ገልጿል። እንዲህ በጣም በአፉ የማይነገር ብዙ ነገር ነው የተደረኩት፣ እኔም ጓደኛዬም ጭምር። ምን አይነት ማለት በአፉ የማይነገር ስትል በምርመራ ወቅት ነው ወይስ ደግሞ ከዚሁ ከምርመራው? ተው በቃ በምርመራው አንደኛ ቶርች እንዲተመጥሮት ገልብጦ ነው ቶርች እንዲያሉ
ሁለተኛ ነገር ደግሞ ፒንሳ እየፈለጉ እያለ ነው እኔ አጋጣሚ ፒንሳ ሳያገኝ ቀርተው ያው ጥፍሬን ለመንቀል ሞክረው የነበረው። ሶስተኛ ነገር ደግሞ ምንም በማናውቀው ነገር ላይ እንድመሰክርና እንደገና ነኝ ብዬ ደግሞ ሰማያዊ ፓርቲ ተጠያቂ እንዳደርግ ምንም ግንኙነት በሌለበት ሰዓት ላይ ደግሞ አድርጋቸዋል ልታፈነዱ ነው ተብለን ነው የተወነችን ነው እኛ ምንም በማናውቀው ማናቸው ሰዎች አዘጋጅተው ምርመራ ያደረጉባቸው ሰዎች ማንነታቸው ይታወቃል። ለምን እናቃቸዋለን? ብዙ ናቸው። ማታ ነው ጨለማ ነው የሚወስዱ። ስማቸውን ከቢ ተብሎ ስለሚጠራ በምን ታውቃቸዋለህ? ለምንም አይታወቁም። ምንም የያዘና መጨረጫ ምንም በምን እናቀለት? ደህንነት ይሆኑ ፖሊስ ይሆኑ በምን ታውቀው ነገር የለም። ሲቪል ደርሰው ነው የሚመጡት። ማታ ነው የምትሄደው። በጣም ብዙ ስቃይ አለ። አራት ወር ነው። ፍርድ ቤት ከምን ያህል ጊዜ በኋላ ቀረባችሁ? ይሄንን የደረሰባችሁ ሰቆቃ አስመልክቶ ለፍርድ ቤቱ ተናግራችሁ? በየ28 ቀኑ ነው የምንቀርበው። ግን እዛ በምንሄድበት ጊዜ ስንቀርብ ደግሞ ለይስሙላ ነው እንጂ ትርጉም የለው። ምክንያቱም ግዴታ ነው አራት ወር እዛው ትቆያለህ። ያዳምጣሉ፣ መልሰህ ትሄዳለህ። እንደገና ለምን ተናገርክ ተብለህ ደግሞ ትመታለህ። እና ትርጉም የለው አራት ወር እስከምትቀርብ እዛ እንደገና ደግሞ ቁስል ምናምን የምታሳይ ከሆነ ደግሞ ቀጠሮ ያልፋል፣ ይዘለላል፣ ሌላ ጊዜ ነው የሚያቀርበው። በእስር ቤትና በምርመራ ወቅት በድብደባ ዘራቸውን እንዳይተኩ የተኮላሹ በድብደባ ምክንያት ህይወታቸውን አጥተው ማዕከላዊ ውስጥ በሚስጥር የተቀበሩ በግርፋት ሳቢያ የነርቭ ህመም የታመሙና አያሌ ሰብአዊ የመብት ጥሰቶች የተፈጸመባቸው እስረኞች አሉ። የኢትዮጵያ ህዝብ ከአሁን በኋላ ከትግሉ ወደ ኋላ ሳያፈገፍግ በጽናት መታገል አለበት። በጽናት ውስጣችን ጠንክረን የኢትዮጵያን ዕጣ ፈንታ እስከምናውቅ ድረስ እስከ መስዋዕትነት ትግላችን አናቆምም ሲል ወጣት ካሳሁን መልእክቱን አስተላልፏል። የማስተላልፈው እኔ መልእክት ምንድን ነው? ይህ ምን ወደ ኋላ የሚያስብለን ነገር የለም። በቃ ትግል ነው፣ ትግል ነው። ሁለተኛ ነገር ደግሞ ስቃይ መከራም ደግሞ ካላለፈ አንድ ሰው ትልቅ ደረጃ መደረስ እንደማይቻልና ይሄ ደግሞ ቢደርስብን ደግሞ እኛ ወደኋላ አያስቀረን እንደው ወደፊት እንድንቀጥልና ውስጣችን ጠንካራ እንዲሆን ነው እንጂ ያደረገን የኢትዮጵያ ህዝብ